እናስጥልን ተመልካቾቼ በዛሬው ቪዲዮዬ ጤናማና ተበልቶ የማይጠገብ ሩዝ በጥቅል ጎመንና ካሮት አሰራር ይዤላችሁ ቀርቤያለሁ። ለቻናሌ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። አዳዲስ ቪዲዮዎችንም ፖስት ሳደርግ እንዲደርሳችሁ የደውሉን ምልክት አብራችሁ ተጫኑት። አመሰግናለሁ። ወደ አሰራሩ እንሄዳለን። ከጠንቀጠን ተደርጎና አጠር ተደርጎ ተከትፎ የተዘጋጀ ካሮት አለኝ። ከጥቅል ጎመኑ ግማሹን ነው የምጠቀመው። ሽንኩርቱን በቁመቱ እሳት አድርጌ ከትፌ አዘጋጃለሁ። ጥቅል ጎመኑንም በዚህ መልኩ ሳሳና አነስ አድርገን እከትፈን እናዘጋጃለን። ከትፈ ያዘጋጀሁትን ሽንኩርት በድስት ውስጥ አድርጌዋለሁ። በራሱ ውሃ በስለዋለሁ። ካሮቱን አስገባና ከሽንኩርቱ ጋር በረቁላላችኋለሁ። ካሮቱን ተከትፎ የተዘጋጀውን የገዛሁት በመፈቅፈቂያም ፈቅፍቀን መስራት እንችላለን። አወይም ደግሞ ድቅቅ አድርገን ከትፈንም ቢሆን መጠቀም እንችላለን። አብሮ የተፈጨ ነጭ ሽንኩርትና ዝንጅብል አንድ የሻይ ማንኪያ አስገባለሁ። አንድ የቆርቆሮ ቲማቲም አስገባና አብሬ አቁላላቸዋለሁ። ግማሽ የሻይ ማንኪያ እርድ፣ ግማሽ የሻይ ማንኪያ ከሙን፣ ግማሽ የሻይ ማንኪያ ቆንዶ በርበሬና አንድ የሻይ ማንኪያ ጨው አስገባለሁ። ዘይት አስገባና ከዘይቱ ጋር አብሬ አቁላላቸዋለሁ። ከተፈ ያዘጋጀሁትን የጥቅል ጎመን አስገባና
አብረቁላላችኋለሁ። አንድ ከግማሽ ኩባያ ሩዝ አጥብ ያዘጋጅቻለሁ። ሩዙን አስቀባና ውሃ ከመከለሴ በፊት አብደን ባቁላለዋለሁ። ቆንጆ ሆኖ ተቆራልቷል። ውሃ አስገባና እሳቱን ቀንስ አድርጌ አበስለዋለሁ። ምርጥ ሆኖ ነው የበሰለው። ውሃው ምጥጥ አድርጎ ጨርሷል። እትንሽ ገልበጥ ገልበጥ ያደረኩ በውስጡ አየር እንዲገባ አድርጓለሁ። እኛ የተመገብነው ከሳምቡሳ ጋር ነው። ለምሳና ለራት ምርጥ ሩዝ ነው። ሰርታችሁ ሞክሩት፣ በጣም ነው የምትወዱት። አስተያየት ጥያቄም ካላችሁ ቀበላለሁ። አመሰግናለሁ። ደህና ሁኑ።